ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልን አንድ ፎቶ፣ ይሄ የምታዩት ፎቶ በጣም ሶሻል ሚዲያው ላይ በጣም በሚገርም ሁኔታ እየተዘዋወረ ይገኛል ይመስለኛል። ትላንት ወይ ከትላንት ወዲያ ነው ፌስቡክ ላይ ሲዘዋወር የተመለከትኩት። ይህ ፎቶ እንደምታዩት እንግዲህ ሄኖክ ድንቁ ከአንድ ሴት ልጅ ጋር ማነቷ የማይታወቅ ልጅ ጋር ነው አብሮ እንግዲህ መዝናኛ ውስጥ በዚህ መልኩ ተቀምጦ የሚታየው እና ፎቶ መቼ ይነሳ? የቅርብ ፎቶ ይመስላል። ምናልባት አመት ሁለት አመት ቢሆነው ነው ከዛ ያልፈውም። እና ይህ ፎቶ በጣም የተዘዋወረ ይገኛል እንግዲህ ይመስለኛል። ትላንቲውን ከትላንት ወደ አንድ ቪዲዮ ተለቆ ነበር በሄኖክ ዙሪያ ከጮኛው ጋር ከሜላት ጋር ሆኖ አንድ ቃለመጠይቅ አድርጎ ነበረ። እሱ ቃለመጠይቅን አስመልክቶ ይመስለኛል ይሄ ፎቶ የተለቀቀው። ፎቶ እንደምትመለከቱት እንግዲህ በጣም ሚስጥራዊ ይመስላል። ወይ ደግሞ እንደዚህ አይነት ፎቶ ሊኖር የሚችለው ወይ ራሷ ባለቤቷ ልትሆን ትችላለች፣ ወይ ደግሞ በጣም የቅርብ ጓደኛ ካልሆነ፣ ወይ ደግሞ ስልኳ ጠፍቶ ምናልባት ሰው ከስልኳ ላይ ለጥፎት ሊሆን ይችላል እንጂ በጣም ፎቶ በጣም ፐርሰናል የሆነ ፎቶ ነው። ስለዚህ እንደዚህ በቀላሉ የሚወጣ አይደለም። እና ይሄ ፎቶ እንግዲህ ትላንትና ወይ ከትላንት ወዲያ አካባቢ ቃለመጠይቅ ከሰጡ በኋላ እነ ሄኖክና ሜላት የተለቀቀ ፎቶ ነው። በሚገርማችሁ ሁኔታ በጣም ብዙ ሰው እየተዘዋወረ እያየሁት ነው በተለይ ፌስቡክ ላይ። እና በጣም የሚያነጋግር ፎቶ ነው። እንግዲህ ሄኖክ በዚህ ዙሪያ ላይ ምንም አላለም። እንግዲህ ወይ ደግሞ ተጨማሪ ፎቶ ይለቀቃል ወይ ሳይለቀቅ የሚለውን ደግሞ እየተከታተልን እናቀርብላቸዋለን። ለማንኛውም እችኛዋ ደግሞ ማን እንደሆነች አላወቅንም። መቼ ግንኙነት ይኖራቸው እስካሁንም ግንኙነት ይኖራቸው አናቅም። ለማንኛውም የፎቶ ባለቤቷ ድንገት ይህን ቪዲዮ ከተመለከተችው እባክሽን በኮሜንትም ቢሆን ሀሳብሽን ግለጽልን። መቼ ነው ይህን ፎቶ የተነሳችሁት? የት ሀገር ነው ያለሽው? ሀገር ውስጥ ነው ያለሽው ወይስ አረብ ሀገር ወይ ደግሞ ሌላ ሀገር? እስቲ ያሳውቅን። እናንተስ እንዴት አያችሁት በዚህ ሰዓት የፎቶ መለቀቁ? እስቲ እናንተም ሀሳባችሁን ስጡን። እንግዲህ ወደ ሌላው የመዝናኛ ወሬዎች ስንወስዳችሁ እንግዲህ ርቀት ያልበገረው በሽታ ያልበገረው ፍቅር እያየን ነው። አብዮት ካሳንሽ እና እንደዚሁም ንግስቲ ሰሞኑን እንግዲህ በዱባይ ተገናኝተዋል። ያው ንግስቲ ለጊዜው አሜሪካ ስላልሄደች እሱ ወደ ዱባይ መጥቶ አብዮት መጥቶ አግኝቷታል። በጣም ደስ የሚል ጊዜም እንዳሳለፉ ያው ፎቶ በመልቀቅ አሳውቀዋል። ወቅቱ በጣም እንደዚህ አስቸጋሪም ቢሆን ያው እሱ መምጣት ስለሚችል ወደ ዱባይ መጥተው እንግዲህ መልካም ጊዜ አሳልፈዋል። ፍቅር ሲሆን እንደዚህ በጣም ደስ ይላል። ንግስቲም እንደዚሁም ወደ ዱባይ አምርታ እንግዲህ ጥሩ ጊዜ አሳልፈዋል። ስለዚህ ምንም አይ ነገር አልበገራቸውም። በጣም ደስ ይላል። ፍቅራችሁን ያጽና ነው የምንለው። አብዮትም እንግዲህ በቅርቡ ከሚወዳት ባለቤቱ ጋር እንደሚገናኝ ባለሙሉ ተስፋ ነኝ። እንደዚሁም ንግስቲ ደግሞ ወይ እዚህ ወይ ወደ አሜሪካ ሄደው አብሮ ይኖራሉ ብለን ባለሙሉ ተስፋ ነን። እንግዲህ አይዟችሁ። ፍቅር እንግዲህ ፈተና አለው፣ እንደዚሁም መስዋዕትነት ስላለው የሚከፈለው መስዋዕትነት ለበጎ ነው እና ፍቅራችሁን ያጽና። ከዚህ በላይ ደግሞ ወላችሁ ከብራችሁ ትልቅ ቦታ ደርሳችሁ እናያችሁ ነው የምንለው። ምንጊዜም አዲስ አበባ ታደንቃችኋለች፣ ትወዳችኋለች። በርቱ ነው የምንለው። የትዝብት ሰዓታችን ላይ ደርሰናል። ዛሬ እንግዲህ የትዝብት ሰዓታችን ላይ እንግዲህ አስጌን ይመለከታል። አስጌ ሰሞኑን በተለይ በሽታ ከገባ በኋላ ምንም ነገር አታድርጉ፣ ቤታችሁ ተቀመጡ፣ ብዙ ንክኪ አይኖራችሁ ተብሎ ከተነገረ በኋላ አስጌ እንግዲህ በጣም የሚገርም አንድ ቪዲዮ ለጥፎ ነበርና በጣም ሲያስተቸው ነበረ። ምንድን ነው ይህም ቪዲዮ ይመስለኛል የሆነ ሰርግ ይሁን መልስ ፕሮግራም ላይ ነው እሱ አዲሱ ሬስቶራንት ይመስለኛል። በጣም ሲጨፍር ሲዝናና ሲጠጣና ያው ኃላፊነት በጎደለው አኳኋን በጣም ከሰዎች ጋር ተቃቅፎ ፎቶ ሲነሳ እና እሱን ነገር ኢንስታግራሙ ላይ ለጥፎት ነበረ እና በጣም ብዙ ሰው ተችቶታል። አንተ ህዝብ የሚያቅነህ ሰው ነህ እና
ብዙ የሚጠበቅብ ሰውነ ታዋቂ ሰውነ ስለዚህ በአሁን ሰዓት እንደዚህ አይነት ቪዲዮዎች መለጠፍ ምን ያስፈልጋል? ለምን በሽታው እንደሚታወቀው በጣም እየተስፋፋ ነው የመጣው። እኛ ሀገር እንኳን አሁን ወደ 6 ሰው ደርሷል። እንግዲህ ያልተመረመረው ደግሞ ዝም ብላችሁ ቁጠሩት። ስለዚህ የተሳው የተለያዩ አርቲስቶች ታዋቂ ሰዎች ተራራቁ እጃችሁን ታጠቡ ብሎ በሚያስተላልፉበት ጊዜ አንተ እንደዚህ አይነት መልእክት ለምን ታስተላልፋለህ? እንደዚህ አይነት ቪዲዮ ስለምን ትለጥፋለህ? ተብሎ በጣም በጣም ሲተች ነበረ። ከዚህ ቪዲዮ በኋላ እንግዲህ እኛም የምንለው አስጌ ያው ሳያቅም ሆነ አውቆ እመን አትፍራ የሚል ርዕስ ነው የሰጠው። ይህንን ቪዲዮ ለጥፎ ነበረ። ያው አትመን ሳይሆን አሁን ያለንበት ሁኔታ እንደዚህ የሚደላ ሁኔታ ስላልሆነ አንዳንድ እንዲህ ታዋቂ ስትሆን ብትጠነቅቅ ጥሩ ነው። በተረፈ ደግሞ አለማድረጉ ነው ዋነኛው ነገር። ያለበለዚያ በጣም ነው የሚያስተችህ። ለምን ያው ነገርየው ቀላል ነገር አይደለም፣ ቀላል በሽታ አይደለም። አሁን እኛ ሀገር 6 ሰው ደርሷል። የዛሬ ወር በጣም ብዙ ሰው እንደሚሆን ነው እንግዲህ የሌሎችን ሀገር ልምድ አይቶ ማወቅ ይቻላል። ስለዚህ በሱ ላይ ቢጠነቀቅ በጣም ጥሩ ነው። ለማንኛውም እንደገባኝ ከሆነ የገባው ይመስለኛል። ለምን ብዙ ሰው ነው የተቸውና የጻፈለት እና እንደዚህ አይነት ነገር ማድረግ አይገባህም። እናንተስ የአዲስ አበባ ተከታታዮች ምን ትሉታላችሁ? እውነት በዚህ ሰዓት እንደዚህ አይነት ነገር ይደረጋል ወይ? በተለይ ደግሞ እንደዚህ ብዙ ተከታይ ያለው ብዙ አድናቂ ያለው እርግጠኛ ነኝ በቅርብ ጊዜ ይቅርታ ብሎ ስህተቱን እንደሚያስተካክል። እንግዲህ ሁላችንም በያለንበት ራሳችንን እንጠብቅ። እንደሚታወቀው በጣም አስቸጋሪ ጊዜ ላይ ነው ያለነው። በዛ ላይ ደግሞ ጾም ወቅት ነው። በተለይ በኦርቶዶክስ እምነት ተከታዮች ጾም ላይ ነው ያሉት እና ራሳችንን እንጠብቅ፣ እጃችንን እንታጠብ፣ የጤና ባለሙያዎች የሚሉንን እንስማ። በተለይ ባህላዊ መድኃኒቶችን በተለይ እንደዚህ ነጭ ሽንኩርት እንደዚሁም ሎሚ የተለያዩ ነገሮች መጠቀሙ አይከፋም። ነገር ግን ከበሽታው ስለማያድን እንጠንቀቅ። በጣም በተለይ እዚህ እጅን መታጠብና ተራርቆ መቆምን አለመጨባበጥን እባካችሁ እንዳትረሱት። ነገርየው ከመባባሱ በፊት ልንቆጣጠረው ይገባል። ሌላ የሚያሳዝነው ነገር ሁለት የሀገራችን ሰዎች ህይወታቸው በጣሊያን እንዳለፈ ሰምተናል በአዲሱ በሽታ። እንግዲህ እነዚህ እዛ ይኖሩ የነበሩ እድሜያቸው ሰባዎች ውስጥ የሆነ ዜጎቻችን ናቸው ህይወታቸው እንዳለፈ የሰማ ነው። እንግዲህ በጣም በጣም ያሳዝናል። ነብስ ይማር ነው የምንለው። ሌላው አዲስ አበባ ወጣቱ ተደራጅቶ በየቦታው በየመንገዱ ላይ ሰው እጅ እያስታጠበ ነው፣ ሳሙና እየሰጠ ነው። በጣም በጣም ደስ የሚል ነገር ነው ይሄ በሽታው ለመከላከል። ነገር ግን እንደዚህ ስናደርግ ራሳችን መጠበቅ አለብን። ለምን አንደኛ እንደዚህ ሰብሰብ ብለን እንደዚህ ተቀራርበን እንደ ድሮ የምንሄድና የምናደርግ ከሆነ አንድ ሰው በሽታው ከያዘው የማስተላለፍ እድሉ በጣም ሰፊ ስለሆነ በጣም ጥንቃቄ ይፈልጋል። ስለዚህ ማስታጠቡ መልካም ሆኖ ሳለ ግን ርቀታችንን ጠብቀን ስላልሆነ የምናደርገው በጣም በጣም አስቸጋሪ ነው። እንደዚሁም ዛሬ የተመለከትኩት ምንድን ነው ፌስቡክ ላይ ሰዎች ደርሷቸዋል፣ ኮንዶሚኒየም ደርሷቸዋል ብለው ተጠርተው በተለይ ቦሌ ክፍለ ከተማ በጣም የሚገርም ግፊያ ይቻለው እና እጅግ ያሳዝናል። እንደው በሽታው ገና ስለሆነ 6 ሰው ስለሆነ የማይስተላለፍ እንዳይመስላችሁ። ያው 6 ብሎ የዛሬ ወር የት እንደሚደርስ የሌሎቹን ሀገር አይተናል። እና እባካችሁ በተለይ ይሄ የርቀትን ነገር በጣም በጣም እናስተውለው። አቃለኝ በጣም ከባድ ነው ለእኛ ለምን ባህላችን እንደዛ ስላልሆነ። ነገር ግን መዳን መኖር ሀገራችንን ማሳደግ መቀየር የምንፈልግ ከሆነ ይህን በጣም አስቸጋሪ የሆነ ዓመተ ምሕረት 2012ን ማለት ነው እንደዚህ ሐኪሞች በሚሉን መሰረት እነሱ የሚሉንን አዳምጠን ነው ልናልፎ የምንችለው እንጂ እንደ ድሮ የኖርን ስላልሆነ እባካችሁ ሰው አትጨብጡ፣ ርቀታችሁን ጠብቁ። የአዲስ አበባ ክፍለ ከተማ ደግሞ እንደ አይነት ነገርን ማቆየት ይቻል ነበር ወይ ደግሞ በስልክ ማድረስ ይቻል ነበር። ለማንኛውም ሆኗል። ከንቲባው እንግዲህ ብዙ ቅሬታ ያስተናገዱ ይመስለኛል ዛሬ። እባክዎት ከዚህ በኋላ እንደዚህ አይነት ነገር ባይደረግ በጣም በጣም ደስ ይለናል ለማለት ነው። አዲስ አውቶችንን ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት ራሳችሁን ጠብቁ። እናመሰግናለን። መልካም ውሎ። በያላችሁበት ጤና ይስጥልኝ።